ሰላም ጋይስ ዌልካም ባክ እንግዲህ በዛሬ ቪዲዮ ዲስከስ የምናደርገው ፎሬክስ ትሬዲንግ ስንጀምሩ ማወቅ የሚጠበቅባችሁ በጣም መሰረታዊ የምንላቸው ነገሮች ዛሬን ቪዲዮ አይታችሁ ሲጨርሱ አንደርስታንድ አድርጋችሁ ትሄዳላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ስለ ፎሬክስ፣ ስለ ስቶክ፣ ስለ ክሪፕቶ፣ ስለ ትሬዲንግ በአጠቃላይ ዲስከስ የምናደርግበት ቻናል ስለሆነ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ይሄ ቪዲዮ ከተመቻችሁ ደግሞ ላይክ ማድረግ እንዳረሱ፣ ጥያቄም ካላችሁ ኮሜንት ሴክሽኑ ላይ አስቀምጡልኝ በተቻለ ፍጥነት መልስላችኋለሁ። በእርግጠኝነት ስለ ፎሬክስ ስለ ትሬዲንግ ኢን ጀነራል ሰምታችኋል ብዬ አስባለሁ ማለት ነው። ነገር ግን ከሱ ጀርባ ያሉትን ነገሮች እና መሰረታዊ የሆኑ ነገሮች ልክ ሲጀምሩ ማወቅ ያለባችሁ ነገሮችን ዛሬ ዲስከስ እናደርጋለን ማለት ነው። መጀመሪያ ግን ምንድነው ትሬዲንግ? ትሬዲንግ ሲባል ምን እያለን ነው? ትሬድ ማለት እንግዲህ ሁለት ሰዎች አንድ ዕቃ ወይም የሆነ ሰርቪስ ሲለዋወጡ እንግዲህ ትሬድ አደረጉ እንላለን። አንዱ ገዢ ነው አንዱ ሻጭ ነው፣ ሲለዋወጡ ትሬድ አደረጉ እንላለን ማለት ነው። ስለዚህ አሁን በአበባ ገበያ ውስጥ አበባዎችን እየገዛ እየሸጠ ምን እያለ ምናምን እንግዲህ ትሬድ የሚያደርግ ሰው ወር የሚገበያይ ሰው የአበባ ትሬደር ይባላል ማለት ነው። አሁን ታዲያ እኔ አበባ ትሬድ አርግ ቢሉኝ ወዲያው ነው የምከስረው፣ ምክንያቱም ምንም አይዲያው የለኝም። ስለ አበባ ትሬድ አርግ ያላቅም፣ አበባዎችን አላቅም፣ ለማን እንደምሸጥ አላቅም፣ ከማን እንደምገዛ አላቅም፣ የመሳሰሉ ነገሮችን ማለት ነው። ስለዚህ ስለዛ ገበያ ምንም ኢንፎርሜሽኑ ከሌለኝ መክሰሬ እንግዲህ አይቀርም ማለት ነው። ስለዚህ ምን እያልኳችሁ ነው? አንድ ነገር ትሬድ ከማረጋችሁ በፊት ትሬድ የምታረጉት ነገር አንደርስታንድ ማድረግ ያስፈልጋል ማለት ነው። አሁን ሲሚላርሊ ፋይናንሻል ትሬደር ስንል ምን እያልን ነው? ከፋይናንሻል ማርኬት ውስጥ ፋይናንሻል ኢንስትሩመንቶችን እየገዛ እየሸጠ የሚገበያይ ሰው እንግዲህ በፋይናንስ ዓለም ውስጥ ትሬደር እንለዋለን ኦር ፋይናንሻል ትሬደር እንለዋለን ማለት ነው። አሁን እነዚህ ፋይናንሻል ኢንስትሩመንቶች ምንድናቸው ነው? አሁን ለዚህ ቪዲዮ እንዲጠቅመን ስለ ፋይናንሻል ኢንስትሩመንት ሁለት ነገሮችን ማወቅ አለባችሁ። አንደኛ ሁሉም ፋይናንሻል ኢንስትሩመንቶች ስምምነቶች ናቸው፣ ማለትም ኮንትራት ናቸው። ይሄ ምን ማለት ነው? በገዢና በሻጭ መካከል ኦር ደግሞ በኢንቨስተር ገንዘብ ባለው አካልና ገንዘብ በሚፈልግ አካል ወይም ደግሞ ተበዳሪዎች በሁለቱ የሚካሄድ ስምምነት ናቸው ማለት ነው እነዚህ ፋይናንሻል ኢንስትሩመንቶች። አሁን እነዚህ ኢንስትሩመንቶች በአራት ወይም በአምስት አሴት ክላስ መከፋፈል እንችላለን ማለት ነው። እነዚህ ምንድናቸው? መጀመሪያ ላይ ኤኩቲ ማርኬት የምንለው አለ፣ ስቶክ ማርኬት እና በዛ ዙሪያ ያለ የራሱን የቻለ ገበያ አለ ማለት ነው። እዚህ ስቶክ ማርኬት አንደኛው ነው። ሁለተኛው ፎሬክስ ማርኬት የምንለው አለ፣ ዛሬ ቶፒካችን እሱ ነው። ሶስተኛው ኮሞዲቲ ማርኬት የሚል አለ። አራተኛው ደግሞ ዴት ማርኬት ኦር ደግሞ የብድር ገበያ የምንለው አለ። አዎ ብድርም ይሸጣልም ይገዛልም ማለት ነው። አምስተኛ ላይና አሁን አዲስ እየመጣ ያለው ደግሞ ክሪፕቶ ማርኬት ኦር ዲጂታል አሴትስ የምንላቸው ነገሮች ናቸው ማለት ነው። አሁን ሌሎቹን እንዳለ ሜቢ በሌላ ቪዲዮ ወደፊት የምናያቸው ይሆናል። ለዛሬ ግን የምንፈልገው የፎሬክስ ማርኬት የሚለውን ነው ማለት ነው። አሁን ፎሬክስ ማርኬት ስንል ምን እያልን ነው? ፎሬክስ ስንል ኤፍኤክስ ተብሎ አንዳንዴ ይቆላመጣል። ፎሬን ኤክስቼንጅ ማለት ነው። ይሄ ቤዚክሊ የሀገራቶች ከረንሲ የሚገበያይበት የሚሸጥበት እንግዲህ ገበያ ነው ማለት ነው። ከሁሉም ትልቁ ገበያ ይሄ ነው። በቀን ከ6.6 ትሪሊየን ዶላር በላይ የሚንቀሳቀስበት ገበያ ነው። ቤዚክሊ በሀገራቶች ከረንሲ መካከል የሚደረግ ግብይት ነው ካልን እስቲ አንድ ስቴፕ ወደታች እናወርዳው ደግሞ እንየው። አሁን በአብዛኛው ጊዜ የምታዩት እነዚህን ከረንሲ ፔሮን ደግሞ የሀገራት የከረንሲ ጥምር እንደማለት ነው። በዚህ ፎርም ነው በአብዛኛው የምታዩቸው ማለት ነው። እነዚህ አሁን ከረንሲ ፔሮቹ ለሶስት ሊከፋፈሉ ይችላሉ። ሜጀር ከረንሲስ የምንላቸው አሉ፣ ማይነር ከረንሲስ የምንላቸው አሉ እና ደግሞ ኤግዞቲክ የምንላቸውም ደግሞ አሉ። አሁን ማይነር እና ኤግዞቲክ የምንለው ለጊዜው አይጠቅመንም። ዛሬ ቪዲዮ ላይ ሜጀሮቹን ነው የምናየው ማለት ነው። ሜጀር ከረንሲስ የምንላቸው እንግዲህ እንደ አንዳንዶቹ 8 ናቸው ይላል፣ አንዳንድ ቦታ 4 ናቸው ይላል። አቨሬጁን ሰደኛ ግን እኛ 6 ብለን እናስቀምጠው ማለት ነው። ስለዚህ እነዚህ 6 የምታያችሁ ከረንሲ ፔሮች ኦልሞስት 80% የሚያወጣ ቮሊዩም ወይም ግብይት በእነዚህ ውስጥ ነው የሚፈጸመው ማለት ነው። አሁን እዚህ ጋር ማወቅ የሚጠበቅባችሁ ነገር ሁለት ነገር አለ። የመጀመሪያው ነገር ቤዝ ከረንሲ የምንለው ነገርና ኮት ከረንሲ የምንለው ነገር ነው ማለት ነው። አሁን እዚህ ጋር የምታዩትን በግራ በኩል የምታዩቸው ቤዝ ከረንሲ የምንላቸው ናቸው፣ በቀኝ በኩል ደግሞ ኮት ከረንሲ የምንላቸው ናቸው። አሁን ይህንን እንደ ምሳሌነት እንውሰድና ዩሮ ዩኤስዲ ብለን ስንል ምን እያልን ነው? 1 ዩሮ ስንት ዶላር ያወጣል እያልን ነው። ስለዚህ በዚህ ፎርማት ይቀመጥልናል። ዩሮ/ዩኤስዲ ብሎ ከዛም በኋላ እኩል ይሆናል ቫልዩን ያስቀምጥልናል ማለት ነው። ምን አድርገን ነው የምናነባው? 1 ዩሮ ስንት ዶላር ያወጣል ማለት ነው። በቀላል ኤግዛምፕል ለምሳሌ ዩኤስዲ ኢቲቢ
ወይም የኢትዮጵያ ብር ብሎ ቢያስቀምጥልን ምን ይያለን ነው $1 ስንት ብር ያወጣል ይያለን ነው ስለዚህ አሁን የዚህ ፔር ቫልዩ ምን ይሆናል ማለት ነው እንግዲህ ይሄን ቪዲዮ በመሰራበት ወቅት 52 ብር ከ11 ሳንቲም አካባቢ ማለት ነው ሶ እነዚህ ቤዚክ የሆኑ ነገሮች ናቸው ማለት ነው ሶ አሁን እንዴት ነው ታዲያ ትሬድ የሚፈጸመው ኦኬ አንድ ኢንቨስተር አለ ፎሬክስ ትሬድ ማድረግ ፈለገ ሶ ፕሮሰሱ እንዴት ሶ ለምሳሌ ያክል አንድ ሰው ቤት መግዛት ቢፈልግ ምንድነው የሚያደርገው የመጀመሪያ አክሽኑ ምንድነው ደላላ ፈልጎ ለዛ ደላላ የሚፈልገውን የቤት አይነት G+ ስንት እንደሆነ ቪላ መሆኑን በጀቱን በምን ያህል ሬንጅ ውስጥ እንደሚፈልግ እና ደግሞ ያከፋፈል ሲስተሙ ከባንክ ጋር ነው ወይስ ካሽ ነው የሚሉት ነገሮች ለዛ ብሮከር ኢንፎርሜሽን ይነግረዋል ዴን ያ ብሮከር ደግሞ ያንን ቤት ፈልጎ ለገዢው ያቀርባል ማለት ነው አይደል ሶ በዛ ነው የሚሰራው ትራዲሽናሊ አሁን ፎሬክስ ላይም ስንመጣ እንደዚህ ነው አንድ ኢንቨስተር አለ የሆነ ብሮከር አለ ሶ ያ ኢንቨስተር ለዛ ብሮከር የሆነ ኢንፎርሜሽን ይሰጣል ኦኬ ኦርደር ይሰጣል ዴን ያንን ኦርደር ብሮከሩ ይወስድና ደግሞ ኤክስኪዩት ያደርግለታል ማለት ነው ሶ አሁን ይሄ ኦርደር ምን ሊመስል ይችላል ሶ አሁን እዚህ ኦርደር ውስጥ የሚካተቱ ነገሮች ምንድናቸው ስንል የመጀመሪያው ከረንሲ ፔሩን ማስቀመጥ አለበት ሶ የሚፈልገው ምንድነው ከረንሲ ፔር ለምሳሌ ዩሮ USD ሊሆን ይችላል ኦር ደግሞ JPY USD ይሆናል ሶ የሚፈልገውን ከረንሲ ፔር ማስቀመጥ አለበት ማለት ሁለተኛው ነገር ደግሞ ምን ያህል ነው መግዛት የሚፈልገው የሚለውን ነገር ማስቀመጥ መቻል አለበት ይሄንን እንግዲህ ሎት እንለዋለን ወይም ደግሞ ሎት ሳይዝ ብለን እንጠራዋለን ሶስተኛው ነገር ደግሞ የኦርደር ታይፑን መግለጽ መቻል አለበት ኦርደር ታይፕ ስንል ሁለት ኦርደር ታይፖች አሉ ቤዚክሊ ማርኬት ኦርደር እና ሊሚት ኦርደር የምንላቸው ነገሮች ማለት ይሄንን በቀላሉ ላስረዳችሁ ጠቅላላ ገበያውን ልክ እንደ ጫረታ እዩት ሶ ገዢዎች የሚገዙበትን ዋጋ ያስቀምጣሉ ሻጮችም ደግሞ የሚሸጡበትን ዋጋ ያስቀምጣሉ ማለት ነው ሶ አሁን በሁለቱ መሃል ተመሳሳይ ዋጋ ሲኖር ወይም ደግሞ ስምምነት ሲኖር ትሬድ ይፈጸማል ማለት ነው አሁን ይሄ በቀን በብዙ ጊዜ ይደረጋል በሚሊዮኖች የሚቆጠሩ አውቶሜትድ ስለሆነ ማለት ነው ስለዚህ አንድ ኢንቨስተር ለብሮከሩ በምን አይነት ኦርደር አይነት ነው መክፈል የሚፈልገው ኦር መግዛት የሚፈልገው የሚለውን ነገር ስፔሲፋይ አድርጎ ማስቀመጥ መቻል አለበት አሁን ማርኬት ኦርደር ሲያስቀምጥ በተገኘው ፕራይስ ሄደግዛልኝ እያለው ነው ማለት ነው ሶ ብሮከሩም የሚያደርገው ጀስት ባለው በተገኘው ርካሽ ፕራይስ ይሄድና ይገዛል ማለት ነው ሊሚት ኦርደር ሲሆን ግን እኛ ራሳችን ስፔሲፊክሊ የምንፈልገውን መጠን እንናስቀምጠው ስለዚህ መሸጥ ከፈለግን በዚህ ፕራይስ ካልሆነ እንዳትሸጥ ብለን ኦርደር እንሰጣለን ሶ ይሄንን የኦርደር አይነት ደግሞ ሊሚት ኦርደር እንለዋለን ማለት ነው ሶ እነዚህን የኦርደር አይነቶች አብረን አያይዘን ማስቀመጥ አለብን ማለት ነው ሶ አሁን ብሮከሩ ይሄን ኢንፎርሜሽን ይወስድና እንግዲህ ኤክስኪዩት ያደርግልናል ማለት ነው ወይም ደግሞ ፖዚሽን ይይዝልናል አሁን ብሮከሩ ይሄንን ለምንድን ነው የሚያደርግልን ለምንድን ነው የሚተባበረን ስንል ያ ብሮከሩ ኮሚሽን አለው ማለት ነው እንደማንኛውም ድለላ ለምሳሌ ቤት ሲገዙ 2% እንደ ኮሚሽን እንደምትከፍሉ ትሬድም ስታረጉ የትሬዲንግ ኮስት የምንለው ነገር አለ ኮስት አለባችሁ ሶ ምንድናቸው እነዚህ ነገሮች የሚሉትን ነገሮች እስቲ ቀጣይ ዲስከስ እናድርግ ሶ የትሬዲንግ ኮስታችን አንደርስታንድ ለማድረግ እስኪ አንድ ኮንሰፕት መጀመሪያ ልንገራችሁ አሁን ለምሳሌ ባንክ ብትሄዱ ስትገቡ ማለት ነው የፎሬክስ ማርኬታቸውን ብታዩ በሆነ ቦርድ ነገር የሚገበያዩበትን ዋጋ ያስቀምጣሉ አይደል ለምሳሌ ዛሬኛ ዶላር የምንገዛበት ፕራይስ ለምሳሌ 52 ብር ነው ብለው ያስቀምጣሉ የሚሸጡበት ደግሞ 52 ብር ከ50 ሳንቲም ሊሆን ይችላል አሁን ልብ ብላችሁ ካስተዋላችሁ በተመሳሳይ ዋጋ አይደለም በሚገዙበት ዋጋ አይደለም የሚገዙት ዋጋ ለምሳሌ 52 ብር ከ10 ሳንቲም ከሆነ የሚሸጡት 52 ብር ከ50 ሳንቲም ሊሆን ይችላል ማለትም በመሃል ጋፕ አለ አሁን የሚገዙበትን ፕራይስ በፎሬክስ ላይ the bid price እንለዋለን ወይም ለግዢ ያቀረቡበት ኦፈር ቢድ እንለዋለን ወይም the bid price እንለዋለን ማለት ነው ለሽያጭ ያቀረቡትን ደግሞ ጥያቄ ወር በዚህ ፕራይስ ነው እምሸጥላችሁ ያሉበትን ፕራይስ ደግሞ the asking price ወይም ደግሞ ask price እንለዋለን ማለት ነው አሁን በሁለቱ መሃል ላይ ዲፈረንስ አለ አይደለ ያቺ ዲፈረንስ ስፕሬድ ትባላለች ማለት ነው ሶ አንድ ሰው በትሬዲንግ ዓለም ውስጥ ካለባቸው ኮስት መካከል አንደኛው ስፕሬድ ነው ማለት ነው ሌላኛው ደግሞ ኮሚሽን ደግሞ አለ ማለት ነው ያው ኦፍ ኮርስ ትሬዱን ደግሞ ፋሲሊቴት ላደረጉበት ኮሚሽን ይጠይቋችኋል በተወሰነ ፐርሰንቴጅ ደግሞ ኮሚሽን ትከፍላላችሁ ማለት ሌላኛው ደግሞ ፖዚሽናችሁ ወይም ትሬዳችሁ ደግሞ የሚያድር ከሆነ ደግሞ ማለትም እንግዲህ ካደረ ኦቨርናይት ፊ የሚባል ነገር ደግሞ አለ ማለት አሁን ሶ እነዚህ ሶስቱም የገለጽኩላችሁ ነገር ከብሮከር ወደ ብሮከር ይለያያል ሶ ራሱን የቻለ መታየት ያለበት ነገር ነው ማለት አሁን እነዚህን ካልን በትሬዲንግ ውስጥ ደግሞ የራሱ የሆነ ቋንቋ አለው ሶ በጣም ቤዚክ የሆኑ ተርሞች አሉ ግዴታ ማወቅ ያለባችሁ ነገሮች ማለት ነው ከነዚህ ውስጥ መካከል የመጀመሪያው ነገር ስለ ፒፕ ማወቅ አለባችሁ ሶ ፒፕ ስንል ምን ማለታችን ነው
አሁን ለምሳሌ በክሪፕቶ ዓለም ውስጥ ክሪፕቶ ትሬድ አድርጋችሁ የምታውቁ ከሆነ ማለት ነው የአንድ የክሪፕቶ ከረንሲ ዋጋ $10 ከሆነ ያቺ ክሪፕቶ ከረንሲ ለምሳሌ ነገ $15 ቢገባ ስንት ፐርሰንት ጨመረ እንላለን? 50% ጨመረ እንላለን ማለት ነው። ማለትም $10 ነበር $15 ገባ፣ ልዩነቱ $5 ነው። ስለዚህ 50 በመቶ ጭማሪ አሳየን እንላለን ማለት ነው። ስለዚህ ክሪፕቶ ላይ ቀላል ነው ምክንያቱም በጣም ቮላታይል ስለሆነ ገበያው ማለት ነው። ወደ ፎሬክስ ስንመጣ ግን 50% ምናምን ሊጨምር አይችልም ምክንያቱም የሀገራቶች ከረንሲዎች ናቸው። ስለዚህ በጣም በትንሽ ሳንቲም ብቻ ነው ሙቭ የሚያደርገው። እሱን በፐርሰንቴጅ ለመስራት በጣም ሊከብድ ይችላል ምክንያቱም 0.000 ምናምን ፐርሰንት ሊደርስ ስለሚችል ማለት ነው። ይህንን ሜጀር ለማድረግ የምንጠቀመው ፒፕ እንለዋለን ማለት ነው። ስለዚህ ጭማሪውን ወይም ደግሞ የቀነሰው በምን ያህል መጠን ቀነሰ፣ በምን ያህል መጠን ጨመረ የሚሉትን ነገሮች ለማየት ፒፕ የሚለውን ሐሳብ እንጠቀማለን። ስለዚህ አንድ ፒፕ የምንለው ምን ያህል ነው ማለት ነው። አንድ ፒፕ የምንለው 0.3 ዜሮዎች ዴን 1 ሲሆን ማለት ነው። ማለትም አራተኛ ዴሲማል ላይ ያለውን አንድ ጭማሪ አንድ ፒፕ እንላታለን። ለምሳሌ $1 ወደ ኢትዮጵያ ብር ሲገለጽ ማለት ነው USD/ETB ብለናል እኩል ይሆናል ለምሳሌ 52.1121 ቢሆን ከትንሽ ጊዜ በኋላ 1122 ቢሆን አንድ ፒፕ ጨመረ እንለዋለን። አራተኛዋ ዴሲማሏ እንግዲህ አንዷ እንደ አንድ ፒፕ ነው የምትታየው 0.0001 የምትለው አንድ ፒፕ ትሆናለች ማለት ነው። በዚህ መልኩ እንግዲህ የሚጨምረው ምን ያህል ነው የሚቀንሰው ምን ያህል ነው የሚሉትን ነገሮች ትራክ ማድረግ የምንችልበት ቃል ነው ማለት ነው። ሁለተኛው ማወቅ ያለብን ቃል ሌቨሬጅ የምንለው ነገር ነው። ሌቨሬጅ ስንል ቤዚክሊ ብድር እንደማለት ነው። ስለዚህ ለምሳሌ እዛ አንዳንድ ብሮከሮች ላይ አይታችሁ ከሆነ ለምሳሌ 1 to 200 1 to 100 1 to 500 የሚሉ ነገሮች አሉ። ይሄ ማለት ምን ማለት ነው? ለእያንዳንዷ ለምታስይዟት ለምሳሌ $1 1 to 100 ከሆነ እስከ $100 ድረስ መበደር ትችላላችሁ ማለት ነው። ስለዚህ $10 ካለ 1000 መበደር ትችላላችሁ። 100 ካላችሁ እስከ 10000 መበደር ትችላላችሁ 1 to 100 ከሆነ ማለት ነው። አሁን ይሄ ከብሮከር ወደ ብሮከር የሚፈቅዱት ሌቨሬጅ ይለያያል። ነገር ግን ሌቨሬጅ እንድታቆት ያክል ነው እንጂ ሲጀምሩ በተወሰነ ቀነስ አርጋችሁ መጀመር ነው ያለባችሁ። ምክንያቱም ሌቨሬጅ በጣም ሪስክ አለው። ትርፋችሁንም እንደሚያባዛው ኪሳራችሁንም ስለሚያባዛ ፕሮፐር የሆነ የሪስክ ፕላን ሊኖራችሁ ይገባል ማለት ነው። ሶስተኛው ማወቅ ያለባችሁ ቃላቶች ሎንግ እና ሾርት ፖዚሽን የምንላቸው ነገሮች ናቸው። ሎንግ እና ሾርት ፖዚሽን የምንላቸው ነገሮች ምንድናቸው? ቤዚክሊ ሎንግ ስትገቡ ማለት እንግዲህ አንድ ፕራይስ አንድ አሴት ዋጋው ሲወጣ ነው የምታተርፉት ማለት ነው። ስለዚህ ጀስት እንደ መግዛት እንደማለት ነው። ኦኬ ሾርት ስትገቡ ማለት ደግሞ አንድ ፔር ዋጋው ሲወርድ ነው የምታተርፉት ማለት ነው። አራተኛው ማወቅ ያለባችሁ ነገር ደግሞ ሪስክ ኤንድ ሪዋርድ የምንላቸው ነገሮች ናቸው። ሪስክ ኤንድ ሪዋርድ ምን ማለት ነው? ጀስት ከስሙ እንደምንረዳው ሪስክ ማለት ለምሳሌ አንድ ትሬድ ስትገቡ ምን ያህል ፐርሰንት ነው ሪስክ የምታደርጉት ኦር ምን ያህል ገንዘብ ነው ሪስክ የምታደርጉት የሚሉትን ነገሮች ይነግረናል። ሪዋርድ የምንለው ነገር ደግሞ ምንድነው? ምን ያህል ነው ፕሮፊቱ የሚለውን ነገር ይነግረናል ማለት ነው። ስለዚህ ሪስክ ቱ ሪዋርድ ሬሽዮ የሚለው ነገር ትሬድ ስንገባ መጀመሪያ አውቀን መግባት ያለብን ነገር ነው ማለት ነው። ምን ያህል ነው ሪስክ የምናደርገው፣ ምን ያህል ነው የምናተርፈው። ስለዚህ ምን ያህል ሪስክ አድርገን ምን ያህል እናተርፋለን የሚለውን ነገር የሚመልስልን ነገር ነው ማለት ነው። ይሄ ሐሳብ አሁን በኦርደር ሲገለጽ ከዚህ በፊት ስቶፕ ሎስ ወይም ደግሞ ቴክ ፕሮፊት ሲባል ሰምታችሁ ካወቃችሁ ሪስክ ኤንድ ሪዋርዱን እንግዲህ ማኔጅ ለማድረግ የሚያስችለን የኦርደር አይነት ነው ማለት ነው። ስለዚህ ስቶፕ ሊሚት የምንለው ኦር ደግሞ ስቶፕ ሎስ የምንለው ነገር ምንድነው? አንድ ነገር ዋጋው በጣም ከወረደብን ኦር ደግሞ እኛ ባልነው አቅጣጫ ካልሄደ ማክሲመም የምንከስረው ገንዘብ እዚህ ጋር ነው ብለን የምናስቀምጠው የኦርደር አይነት ስቶፕ ሎስ እንለዋለን። ፕሮፊታችንን ደግሞ እዚህ ድረስ ከወጣ ደግሞ ፕሮፊታችንን ውሰድ የምንለው ቴክ ፕሮፊት ኦርደር እንለዋለን ማለት ነው። ከዚህም በላይ እንግዲህ የፎሬክስ ዓለሙ በጣም ሰፊና ትልቅ ገበያ ነው። አሁን ያልኳችሁን ተርሞች እንዳለ ድጋሚ በደንብ ሪሰርች ብታረጉባቸውና ፕራክቲስ ስታረጉ ደግሞ በደንብ ትለምዷቸዋላችሁ ማለት ነው። በሚቀጥለው ፓርት ደግሞ የአንድ ከረንሲን ፔር ዋጋ ምን አፌክት ሊያደርገው ይችላል የሚሉትን ነገሮች መሰረታዊ የሆኑ ነገሮችን ደግሞ እናያለን ማለት ነው። ለዛሬ ያስኩላችሁ ይሄ ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ነው።